سميتو كريستيان او شوفوا الزمن والتعذرات اللي بعد ألفوا سامنت ولا تكفل يالله بزي بقى سزم سبعينتنا زمنينا زورياتنا غيري نبر يعني اللي أكو يونا كفل صوستون زاري من ناقر ياسكوت بدر الزمان يوست لم يكين در الزمان وين بوست مودرنيزم من هلا لم يكين ما يبرسب كريستيانية مسكرنت እጅግ አስፈላጊ ነው በሚል ርዕስ ነው የምንነጋገረው። ዝማኔና ድረ ዝማኔን መግለጽ አለብኝ መስለኝ ከዚህ በፊት ባሉኝ ዛሬ 23 ዓመት ስለ ዘመናዊነት በረጅሙ ተናግሬ ያለው አሁንም በዛው መረዳት ውስጥ ነው ያለሁት። ዝማኔ የሚባለው ዘመናዊነት የሚባለው ሳይንሳዊነት ሁሉ ነገር በሳይንስ ካልተረጋገጠ ህይወትም በሳይንስ ካልተመራ የሚለው አስተሳሰብ ነው። ድረዝማኔ ደግሞ ሳይንስ ራሱ ተለዋዋጭ ነው ቋሚ አይደለም በቦታ በጊዜ በዘመን ይለወጣል የሚል ነው። ይሄ ሁለተኛው ድረዝማኔ የምንለው አስተሳሰብ እኛ ክርስቲያኖች ነቅተን ከተጠቀምንበት በራሱ ዱላ የሚመጣ ሰነፍ ሰው ይመስላል። ምንም ቋሚ ነገር የለም ይላል ግን ግራ ተጋብቷል። እሱን አሳያለሁ በድረዝማኔ ውስጥ ነው የምንገኘው። ሰው ግራ ተጋብቶ በአንድ እውነት የማያምንበት ዘመን ስለሆነ ማለት ነው። ሁሉም የራሴ እውነት አለኝ የሚል ደካማ አስተሳሰብ ስለሚገኝ በዚህ ደግሞ ያገኘው ውጤት የክርስትና ምስክርነት ያስፈልገዋል ነው። እና የዚህ የማቀርብበት ዓላማ ምስክር እንድንሆን ነው። እድል አለ እድሉ እንዳናባክ ነው ለማለት ነው። እድል አለ ለመመስከር እድሉ ሳፍቷል ደግሞ ድረዝማኔ እድሎች ይዞ መጥቷል። ሁሉ ነገር ከፍት ከመሆኑ በተጨማሪ ሰው የመናገር መብት አለው ዲሞክራሲያዊ መብት አለው የሚል አለ። የመናገር መብት በሌለበት ጊዜ በግብ በመድር ሆኖ ለዓለም ብርሃን የሆነ ሐዋርያትን ያሳሰበን የመናገር መብት ዓለም አቀፍ ሕግ በሆነበት ዘመን ስለ ክርስቶስ መመስከር እንዳነሳም ፍድሉ እንድንጠቀም ለመናገር ነው። በክርስቲያን ሰው ክርስቲያን ግለሰብ ራሱ ክርስቲያን ስንል አረቀን ማህበራችን ብቻ ሳይሆን ማህበር ኦርቶዶክስ ብቻ ሳይሆን ግለሰብ ያ የተጠመቀ ሰው ያ መንፈስ ቅዱስ ማደሪያ የሆነ ሰው ያ በአብ ወልድ መንፈስ ቅዱስ ተጠምቆ ልጅነት ያገኘ ሰው ያ የእግዚአብሔር ልጅ የመሆን ስልጣን የተሰጠው ሰው ተልእኮና ምስክርነት እንደገና የጋራ ያ የሁላችንም የቤተክርስቲያን ብርሃን ይሆናልና አሁን በክርስቲያን ሰው ተልእኮና ምስክርነት አውድ ስንመለከተው ድረዝማኔ ውስጥ ሆነን ዘመኑ ለቤተክርስቲያን አስደሳች አገልግሎት መስክ የከፈተ ነው ማለት ይችላል። የሰው ልጅ የዘመናት ስልጣኔ ምክንያቱ ነው ያውላችሁ። የሰው ልጅ የዘመናት ስልጣኔ ፍልስፍና ምርምር የስነሰብና የስነልቦና ጥናት ያስተዳደርና የማማከር የዚህ የስነልቦና ማማከር ህክምና ወዘተ ሁሉ ከፍተኛ ቦታ ደርሷል። ብዙዎች ምርምሮች ለሰው ልጅ ቢጠቅሙ ሰው ግን ስብናን መልሰው ሊሰጡን አልቻሉም። በስጋ ጥቅም ያመጡ ይመስሉ እንዲያውም ደግሞ ያው ቴክኖሎጂና እድገት መልሶ ጅምላ ጨራሽ የሆነ መሳሪያ በመስራት ያለማውን መልሶ የሚያጠፋበት ግራ የተጋባ የሰው ልጅ የስብና መበላሸት ምልክት ነው። ቴክኖሎጂ በራሱ ሳይሆን ተጠቃሚው። ለምሳሌ ቢላዋ መሳል ቴክኖሎጂ ነው። ቶሎ ቶሎ ቢላዋ መሳል በድንጋይም እንስላለን በመውረድ እንስላለን በማሽን እንስላለን። መሳል በራሱ ችግር የለው። የተሳለውን ቢላዋ የሚጠቀመው አይምሮ ነው ችግሩ ቴክኖሎጂው አይደለም። ቢላዋ ሽንኩርትም ከትፍበት ከሆነ ለሰው ምግብ ልንሰራ ነው። ሰው ምናርድበት ከሆነ ግን አራዊት ሆነናል። አሁን ያጋጠምን መሳል ቢላዋ መሳል ቴክኖሎጂውን አይደለም ጦርነቱ። ቴክኖሎጂን የሚጠቀመው የሰው ልጅ ሰውን ምን ብሎ ያየዋል የሚለው ነው። ሰውን እንዴት ያስተዳድረዋል? ለሰው ምን አይነት ፖሊሲ ይጽፋል? ለሰው ምን አይነት ትምህርት ያዘጋጃል? ለዚህ ዓለም ምን ርዕይ አለው? ምን ግብ አለው? መንግስትም ፖለቲካም ከሆነ ማለት ነው። በዚህ ይህ ብልሽት ስላለ የቤተ ክርስቲያን ምስክርነት በዚህ ዘመን በጣም ጎልቶ ይታያል። ምክንያቱም እነዚህ የፍልስፍናው ስልጣኔው ምርምሩ የስነሰብ የስነብዕል የስነ ልቦና የማህበራዊ ሳይንስ ጥናትና እውቀት በሙሉ ሰውን ሰው ሊያረጉ ስላልቻሉ ሌላ ምስክርነት እንደሚሻ ጎልቶ ይታያል ማለት ነው። ለዚህም
ይህ ሁሉ ስልጣኔ ውጤታማነት የተገታበት ዘመን ላይ ነው። ሰውን ከፍ ሊያደርግ አልቻለም። ይህ ሁሉ ተደርቶ ተደርቶ ማለት ነው። ለዚህ ማስረጃው በዚህ ዘመን ጥላቻና ዘረኝነት እየጨመረ ነው። መለያየት እየሰፋ ነው። ጦርነት እየተስፋፋ ነው። ስስት በጣም ከፍ ብሏል። ንፉግነት፣ ሽሚያ እስከ መገዳደል ወስዶናል። ውርጃ፣ ህፃናትን መጥላል። ለሆድ ስንል የሚበላውን ምሳ ይካፍለኛል ብላ እግዚአብሔር የፈጠረው ህፃን የምታስወርድ እናትና አባት መድኃኒት በስቷል፣ በሽታም በስቷል። ቴክኖሎጂ አድጓል፣ መገዳደያም አድጓል። ከመድኃኒት ማምረት ይልቅ መሳሪያ ማምረት ይበልጣል በዓለም ላይ። በነገራችን ላይ በጀትንም ብትመለከቱ ጉግል አድርጉ፣ ዓለም ሀብቱን የት እንደሚመድብ። የሰውን ጠባይ በሚመለከት ቤተሰብ ይፈርሳል። ሱሰኝነት፣ የመኖር ትርጉም ተዛብቷል። ሰው ራሱን ያጠፋል። መፍትሄ ሲያጣ በቃ ህይወቴን ላቁም ላብቃ መኖር ብሎ ራሱን ይገላል። ይሄ የሚያሳየው ይሄ ሁሉ ፍልስፍና፣ ስልጣኔ፣ እውቀት፣ ቴክኖሎጂ ስብናን በእግዚአብሔር አምሳል እና አርአያ ተፈጥሮ ሰው በዚህ ምድር ምድራዊ ርስቱንም ሰማያዊ ርስቱንም በአንድ ላይ ይዞ በዛ ተስፋ እዚህ እንደሚገባ የመኖርን የህይወት ትርጉም አጥቶታል። ባዶነት አስቸግሮታል። ስለዚህ የክርስቲያናዊ ምስክርነትን የሚጣራ ዘመን መሆኑ ይሄ ይመሰክራል ማለት ነው። አሁን ይሄን ዓለም እንዲያደርገው በፈጠራ በኑፋቄና በስህተት ትምህርት የተፈጠሩ እምነቶች የሰው ልጆች ማጽናናትና ማስማማት ተስኗቸዋል። በአውሮፓ የተፈጠረው፣ በአረቢያ የተፈጠረው፣ በሁሉም ቦታ የተፈጠረው የሰው ልጅ ማስማማትና በሰላም እንዲኖር ማድረግ አልቻለም። እግዚአብሔር የሚለዋወጥና የፍጡራን ጠባይ ያለው በሚመስል ደረጃ ህዝብን ለማታለል መሆነ ለማዘናጋት ወይም በገቢ ምንጭነት ለመጠቀም እምነቶች በየጊዜው የተለዋወጡ ሰውን ወደ ራሳቸው ይስባሉ። ሰዎች ለጊዜው አዲስ ሃይማኖት ሲቀበሉ ደስ ያላቸው ይመስላቸው እና ቆይተው ቆይተው እንደገና ግራ ይገባቸውና ሃይማኖት ይቀይራሉ። በእኛ ሀገር ሞልቷል። አሁን ደቡብ ኢትዮጵያ እየተንሰራፈ ያለው እሱ ህዝቡን የሆኑ ፓስተሮች ይካፈሉታል። ደስታ ፍለጋ ነው ሰው እንደዛ የሚሆን። እግዚአብሔር ይመስገን ሰሞኑን አንድ ወላይታ 500 ተከታዮቹን ይዞ እንደገና ወደ ቀደመችው ሃይማኖቱ ተመለስ ሲባል ሰምቻለሁ። አያችሁ፣ ናብዞ ናብዞ ዞሮ ዞሮ ባዶ ሲሆንበት እግዚአብሔር መንፈስ ቅዱስ የዋሆችን ደግሞ ወደ እውነት ይመለሳልና ተመለሰ። የዚህን ዓለም ውድቀት ለትንሣኤ ልታበቃ ምስችላ ብቸኛው አማራጭ ለ2000 ዓመታት መለዋወጥ ያላገኛት የሰብአዊ አእምሮ ውጤት የሆነ ፍልስፍና ያልደፈራት እንደ አውሮፓ ቅኝ ገዢዎችና ናዚዎች የዘረኝነት መሳሪያ ያልሆነች ግለሰብ ሊቅና ተመራማሪ እጅ ያላደረጋት በመንፈስ ቅዱስ በተገለጠና የበለጠ እየተብራራና የጎላ በሚሄድ አስተምሮ በማይለወጥ ዶክትሪንና የተግባር መጠበቂያ ቀኖና ጸንተ ያለች ኦርቶዶክሳዊት ክርስትና ብቻና ብቻ ነች። ለዓለም ትንሣኤ ያለን እድል እሷ ብቻ ነች። እሷ ብቻ ነች ስንል ግን እሷን የሚመሰክር የሰው ልጅ ያስፈልጋል። መጽሐፍ ላይ ስለተጻፈች መድኃኒት አትሆንም። ታሪኳን ስለወራን መድኃኒት አትሆንም። ትላልቅ ካቴድራል ስለሰራን መድኃኒት አትሆንም። በዓል ስላደመቅን መድኃኒት አትሆንም። ታሪካችን ስለወራን መድኃኒት አትሆንም። መድኃኒት የምትሆነው እችን የማትለዋወጥ ቅድምና ያላት ጸንታ የምትኖር በመንፈስ ቅዱስ የምትመራ ሃይማኖትን ለብሰን በሕይወት ስንገልጣት ነው። ይሄ ነው ምስክርነት የሚባለው። ይህን ምስክርነት የሚቃወም ጠላት መከራ ሊያጸናብን ይችላል። ያ ሰማዕትነት ይሆናል ማለት ነው። ምስክርነት ከዚህ ዘመን የበለጠ የለም። ከኦርቶዶክሳዊ ክርስትና ውጭ ያሉት ሌሎች ሁሉም ተፈትነው ወድቀዋል። ሉተር ሂትለርም ወልዷል። መሐመድ ዋሃብያን ወልዷል። ሴኩላሪዝም ሁለተኛ ዓለም ጦርነትን ሶስተኛ ዓለም ጦርነት እያመጣ ነው። ሁሉም ገዳይ ነው። ካቶሊክ መስቀል ጦርነት ብሎ ያደረሰውን ታውቃላችሁ። ማርክሲዝም ቀይ ሽብር ነጭ ሽብር ከዛ ዘር ነጻ አውጪ አምጥቶ ታውቃላችሁ። እስቲ ተፈትኖ ያልወደቀ አስተምሮ እምነትና መልእክት ማቅረብ አንችልም። ማቅረብ ካልቻልን ደግሞ ኦርቶዶክሳዊት ሃይማኖትን
ለሰው ልጆች መዳን ለዓለም ትንሳኤ መሳሪያ አድርጎ መቅረብ የእያንዳንዱ ክርስቲያን ተልእኮ ነው። ይሄን ማረክ ሲንጀል የቤተ ክርስቲያን የማህበራችን የጠቅላላ የኦርቶዶክሳውያን የኢትዮጵያ የኤርትራ የግብጽ የህንድ የአርመን በአሜሪካ ተበትነው ያሉ በአፍሪካ ውስጥ ያሉ ሁሉ ይሄ ደግሞ አንድ የክርስቶስ ልጆች በአንድ ዶግማ በአንድ ቀኖና በአንድ ህይወት የሚኖሩ ሰዎች የጋራ ተልእኮ ይሆናል ማለት ነው። ይሄ በግል ሳናረግ በጋራ አይሆንም። ይሄን ነው የምንነጋገረው ማለት ነው። ኦርቶዶክሳዊ ክርስትና ውጭ ያሉት ሌሎች ሁሉም ተፈትነው ወድቋል። የቴክኖሎጂ የቁሳዊ ሀብት የፍልስፍና ብዛት የምርምር ጋጋታና የጦር መሳሪያ ድጋፍ እየተሰጣቸው እንኳን ለሰው ልጅ ድህነትና ደህንነት ዋስትና ሊሰጡ አልቻሉ። ነገር ግን ብቸኛዋ መድኃኒት ኦርቶዶክሳዊ ክርስትና ከሚካሄድባት ሁለገብ ጥቃት በማገገም እንደገና ዓለም በጨውነትና በብርሃነት የመታደግ ተልኳ እውን የሚሆነው ዘመኑን በሚመጥር ደረጃ ስንገኝ ነው። አልተገኘንም፣ በግልም አልተገኘንም፣ በጋራም አልተዘጋጀንም። ልጆቿ ክርስቲያኖች ዓለምን በመምሰልና በመመሳሰል በስልጣኔ ስም በዝማኔ ስም በመመሳሰል ድንዛዜ ተይዘው የመጨረሻና ሁሉንም የመኖር ትርጉም ጠቅልሎ በሚገልጠው ክርስቲያናዊ ተልእኮ ልክ በግል በቤተሰብ ደረጃ በማህበረሰብ ደረጃና በአገር እንዲያውም በዓለም ደረጃ በሁሉም የሰው ልጆች ኑሮ ዘርፎች አንጻር መገለጥ አልቻሉም። ለምሳሌ በማህበራዊ ህይወት፣ በምጣኔ ሀብት ማመንጨትና አጠቃቀም፣ በህጋዊነት እና ፍትህ በመስጠት፣ በቴክኖሎጂ አጠቃቀም እና በቴክኖሎጂን በማመንጨት፣ በመንፈሳዊ ህይወት፣ በመንፈሳዊነት፣ በአርአያነት፣ በፖለቲካና በአገር አስተዳደር አልተገለጠም። ሌሎች የወደቁቱ ለዓለም ትርምስ ምክንያት የሆኑቱ እምነቶችና ርዕዮቶች በጻፉት ህግ ስር እንደ መጻተኛ ይኖራል ኦርቶዶክሳዊ። ብርሃንና ጨው ይዞ ግን አልጫና ጨለማ እየሆነ ነው ማለት ነው። የኛ እንቆቻችንን በጉያ ደብቀን ኦርቶዶክሳዊ አስተምሮንን በጉያ ደብቀን በሰንበት ዕለት ብቻ በቅጽረ ቤተ ክርስቲያን ከጉያችን አውጥተን ብለን አራክፈን ብርሃኗን ትንሽ በቅዳሴ ጊዜ አይተናት መልሰን ጠቅልለን ደብቀን ዓለምን መስለንና ተመሳስለን እንኖራለን። በዚህ የተነሳ ምስክርነት የለንም፣ ኦርቶዶክሳዊ ምስክርነት የለንም። ከቅጽረ ቤተ ክርስቲያን ውጭ አልታየንም። በማሌ ከእግዚአብሔር ከመዘመር ውጭ እዛው ግቢ ውስጥ እንኳን ጽፈት ቤት እና አስተዳደር ጽፈት ቤት ስንገባ እንለወጣል። ስንዘምር አድረን ዝንጀሮነን ከሚሉ ከሚዘርፉ ከሚሻሙ ከሚዋሹ ከሚያጭበረብሩ እኩል በየጽፈት ቤቶቻችን ሰው እንበድላለን፣ ዘር እንቆጥራለን። ሐሰት ነው። በየአጥቢያ ሰበካ ጉባኤ የሆናችሁ ታቁታል። መከራ ነው። አልመሰከርንም። አሁን ግን መመስከር መጀመር አለብን። ይበቃናል። እስከ ዛሬ አጠፋነው። ክርስቲያን የተባልንበት ስም የልዩ ማንነት ስም ነው። የልዩ ማንነት አረብም አንባልም፣ ጁም ማነው፣ አይሁድ፣ አውሮፓ፣ ቻይና፣ ኢትዮጵያ ስናመጣው ደግሞ አማራ፣ ኦሮሞ፣ ወላይታ፣ ጋሞ፣ ትግራይ አንባልበትም። ክርስቲያን ነው እንባለው። ክርስቲያን እነዛ ንዑሳ ማንነቶች ማህበራዊ ስሪት ያመጣቸው በኑሮ በአኗኗር በስነ ምህዳር ምክንያት የመጡ ናቸው። አንዳንዶቹ በኃጢአታችን ምክንያት ተለያይተን ያመጣ ነው፣ ልዩ ልዩ ቋንቋ ነው። አንዳንዶቹ በፖለቲካ ትርክት ፖለቲካ የሰራን ሰዎች የፖለቲካ ማንነቶች ናቸው። ተፈጥሯዊም ሃይማኖታዊም አይደሉም። ስለዚህ ያ ልዩ ማንነታችን ስሙን ተጠራንበት እንጂ ምስክርነት የለንም። ክርስቶሳዊነት የእግዚአብሔር ልጅነት፣ የባለስልጣንነት፣ የጨውነት፣ የብርሃንነት ማንነት ነው። ይሄ ደግሞ በምስክርነት ይገለጣል፣ በተግባራዊ ህይወት ይገለጣል።
በምድር እየኖሩ ሰማያዊ መሆን ለምሳሌ በስልጣንም በሙያም በሥራዎቻችን ሁሉ ሰማያዊን መንገድ መግለጥ ክርስቶስን ማሳየት ያ ምስክርነት ኃላፊነት ነው ክርስቲያን የሚለው ስም ኃላፊነት አለበት ለምን ስልጣን ስለሆነ እግዚአብሔር ልጆች የሚሆን ስልጣን በስልጣኑ የማይገለገል ሁሉ ይሻራል ይህ ኃላፊነት በእግዚአብሔር መንፈስ ቅዱስ ጥበቃ ፍጹም ሰው በሆነ አምላክ አርአያነትና ትምህርት ልኬት በሱ አርአያነትና በሱ ትምህርት ልኬት ማዕቀፍ መስፈርት እየተመራ በእግዚአብሔር አብ አባታዊ ፍቅር የልጅነት መተማመኛ የሚወጡት ሌላ ምድራዊ የሆነ ሰብአዊ ፈጠራ ላይ ጥገኝነት የማይሻ ራሱን የቻለ የነፍስና የሥጋ እስትንፋስ ነው ነፍስም የዘላለም ሕይወት እንድታገኝ ሥጋም በዓይን ለሚያዩ ሰው በአርአያነትና በቅድስና እንዲገለጥ በተዋህዶ ሁለቱም ከትንሣኤ በኋላ በአዲስ አካል በሰማይ እንዲኖሩ የሚያደርግ ብቸኛው ትምህርትም ሕይወትም ክርስትና ነው ክርስትና ስም ኦርቶዶክሳዊት ክርስትና ማለት እንጂ በክርስትና ስም እነ ሂትለር እነ ናዚ እነ ሉተር ወይንም ማንም ዝም ብሎ የሚፈጠራው ክርስትና ማለት አይደለም ከሐዋርያት ተረክበን በቅብብሎሽ በመጽሐፍ በትውፊት በህይወት በቅዳሴ በገዳማ ህይወት በተጋድሎ በመገለጥ በቀኖና በዶግማ እኛ ድረስ የደረሰች ሃይማኖት ማለት እቺ አማራጭ የሌላት ጫውና ብርሃን እሷ ብቻ እኛ ግን ደበቅናት አትገለጥም ይህ ኃላፊነት በእውነት መንፈስ በእግዚአብሔር መንፈስ ቅዱስ ጥበቃ በእውነት ነው ታዲያ ፍጹም ሰው በሆነው አምላክ አርአያነትና ትምህርት ልኬት በእግዚአብሔር አብ አባታዊ ፍቅር የልጅነት መተማመኛ የሚወጡት ሌላ ምድራዊ የሆነ ሰብአዊ ፈጠራ ላይ ጥገኝነት ማይሻ እንዲህ አላረጉልኝም እከሌ የሚባል ድርጅት አልፈቀደልኝም ሰርቲፊኬት የለኝም አዳራሽ የለኝም ሲኖዶሱ አልወሰነም የምንልበት ሳይሆን ከተጠመቅን ጀምሮ የተሰጠን ኃላፊነት ነው ከተጠመቁ በኋላ ጥገኝነት የለም ጥገኛ የምንሆነው በካህናት ላይ ምስጢራት ለመፈጸም ስጋ ወደሙን ለመቀበል ተጠምቆ ልጅነትን ለማግኘት እሱ በግል የሚደረግ እኛ በግላችን የምናገኘው ነገር አይደለም ምስክርነት ግን ማንንም አይፈልግም ይሄን ቅዱስ ጊዮርጊስ ብቻውን በዱሪያኖስ በሰባ ነገስ ከሀገሩ ወጥቶ ብቻውን ጓደኞቹ ነበሩ ብቻውን የመሰከረው የማንንም እርዳታ ያልጠየቀበት የእያንዳንዱ ክርስቲያን ጸጋ ስጦታ ነው ሲጀምሩት ክርስቶስ ራሱ ስለሚመጣና ኃይል ስለሚሆን ቅዱሳን መላእክት ስለሚመጡ እዛ ማብረፍ ስለምንገባ እስክንጀምር ያስፈራል ስንጀምር ግን መቃጠል ራሱ ያስደስታል መቆረጥ ያማል ግን ያስደስታል መሳደድ ያማል ያሰቀቃል ድሎት ያሳጣል ግን ያስደስታል ጉዞ ወደ ከፍታ ስለሆነ ማለት ነው እየተሰደዱ ከፍ ማለት እየተገረፉ እየተጠሉ ከፍ ማለት ይሄን ምስክርነት ኢትዮጵያውያን ኦርቶዶክሳውያን ተራስተናል አናቀው አሉ ወንድሞቻችን በርግጥ ብዙዎች ግን ብዙሃኑ የለንበት ተመልከቱ የኛ ልዩ የሆነ መንገድ ኖህንና ልጆቹን ከሰዎች ልጆች ሁሉ በዘመኑ ከሰዎች ልጆች ሁሉ ለይቶ ከጥፋት ውሃ ያዳነ በእግዚአብሔር ፊት ሞገስ ያሰጠ ለሰው ልጅ መቀጠል ዘር እንዲሆን ያደረገው እምነት አኗኗርና አስተሳሰብ ወይንም ማያ የኖህ ምን ነበር ያ በህገ ልቦናችን ኢትዮጵያኖች ለብዙ ዘመናት የኖር ነው ያ ከጥፋት ውሃ የሚያድነው የህገ ልቦና ትምህርት የኖር አስቸጋሪዎቹን አይሁዶች በእግዚአብሔር ላይ የሚያምፁትን ለማድረቅ ወደ ተስፋይቷ ምድር በሰማይ ተስፋ አንጻር ከነአንን አይተው ከባርነት የሚድኑበት ከዳኑ በኋላ ወደ ባርነት እንዳይመለሱ የሚኖሩበት ኦሪት በህገ ኖህ በህገ ልቦና በህገ ኦሪት የኖርን በዓለም ላይ እንዲህ አይነት ህዝብ የለም በነገራችን ሰው ልጅ ከጥፋት ውሃ መታደግ የቻለ የኖህን እምነት ይዞ ልበ ደንዳኖቹን አይሁድ
لما بيتاچن الناتنا عبات كنسوس كي جنج درس أبكو كرستوسن ياسجنج ما هبرسابن تبرت يتجنجون كرستوس فصوم هك تقبلو بهلو مقوش استالف ود فصوم يدرس ما هبرساب يلا كمانم بلطالم مالتي يعني ግን ታሪካዊ መሰረሰ ክርስቲናን ከተቀበለ ሰዎች አንበልጥም ማናንስም ግን የታሪክ መሰረሰ ስላለ ደግሞ አንወናበድም ለማለት ያለ ነው ሌላ ዘረኝነት እንዳናመጣ ደግሞ ውሻም ይበላው ኮሪያዊ ከተጠመቀ እኔ ውሻን ከመጸየፈው እኩል ነኝ ጉዳዩ ዛሬ ክርስቶስን መስሎ ጨውና ብርሃን ሆኖ የመገለጥ ጉዳይ ነው በታሪክ ብቻ እንኳን አይዋጥ تاريخ لممار لمصنات كفونا دقون لمليه طولو ودزا مسر زي مسر الله يبقى الكبولن لعالمائي بليج ليج نگر اندان قواق وان اندان نسد يتاق ما نيونا لنجي كمان نمياس بلتن يمياس بلتن تلوك مياركن اهون من نورو نورو اهون يتشكرنو تاريخ يتركو من نورو كسيانيش مبزاتات شو انجري غزي هلو يادان بزي هلو است الفان ነው ኢትዮጵያ ውስጥ ምን ገኘው ኢትዮጵያ ሷ ነበርች አሁን ግን አዲስ ነገር ተከስቷል ሶስቱንም ህግጋቶች የሚሽር ፍጹሙን እንኳን ከኔ ባህል ያንሳ ከኔ ማንነት ያንሳ ለሚል ታምረኛ ፖለቲካ መጥቷል በዘር በሰፈር ቅድመ ክርስትና ያለ በነበረ ጣዖታዊ ያምልኮ መንገድ የሚመካ እሱንም ቢሆን ቀይጦ ለፖለቲካ ኤንዱ የሚጠቀም የሊሂቃን ቡድን ተፈጥሯል ሊሂቃን የጨለማ ሊሂቃን ተፈጥሯል ይሄ አዲስ ነገር ተከስቷል ንፋቄንም ክደትንም ዘሶኮልድ ዘመናዊነትንም ቀይጦ የነሱ ማንነት ፖለቲካ ፈጥሮ ቤተሰብናም ዘር ፈጥሮ ከክርስትና ይበልጣል ሲል ትንሽ እንኳን አፍረት የማይሰማው በዚች ታሪካዊት ምድር ተፈጥሮ አለ ተከስቷል ለዚህ ንፋቄ ክደት ቅድመ ክርስትና ህዝቦች አምላካቸውን አጥተው ሲባዝኑ የፈጠሯቸው ነገሮች ሁሉ ባህላዊ እምነቶቹን ከሙታን አስነስቶ የጣዖት አምልኮ ፖለቲካዊ አድርጎ ሁሉም እምነቶች እኩል ናቸው በሚለው በምዕራባውያንና የአማንያን ፍልስፍና እየተመራ ህግ ሊጽፍልን የተዘጋጀ እንዴት እንደምናመልክ እንዴት እንደምንኖር ዘጋጀ ፖለቲካዊ ኢትዮጵያ ውስጥ ተተክሏል ብዙዎቻችን በዚህ ተወናደናል ይሄ ደግሞ የጀመረው በአውሮፓ ዘመን አብርሆት ነው አብርሆት ጨለማውን አብርሆት ብለውት ጀመረው ከደው ነው ከሊብራል ፍልስፍና ተቀርቶ በኢትዮጵያ የተዘራ መቅሰፍት ነው ይሄ አዲስ ሁኔታ ለቤተክርስቲያን ትልቅ የመስክርነት አውድን የከፈተ ነው እድል ነው ማለት ክርስቲያኖች ሁሉ ለክርስቲያኖች ሁሉ ለሰማዕትነት የሚጣራ ነው ለሰማዕትነት ለመመስከር እነተን ለመግለጥ የሚጣራ ነው ማክሲሚያኖ ሳውያንና ዲዮክልጥያን ሳውያን ሊዮዋውያንና ሉተራውያን ሌሎቹ ማረባውያን ታውታውያን ለነዚህ ሁሉ የኦርቶዶክሳውያን ኦርቶዶክሳውያን ለማጥቃት ተጋምደው አንድ ሆኖ በማህበር የቆሙበት ዘመን ነው በህገ ኑሩ እኔ ማንን ላልኩት ስገዱ ብሎ ጳጳ ሰለሞን እነቲ መስከራል ብለው የሚቆጥ ሁሉ ተነስተዋል ላዲስ ኪናኑ ጳጳስ ላዲስ ኪናኑ አባት እንዲህ ማስተማር የለብህም ካስተማርክ ትሞታለህ ትከሰሳለህ የሚሉ በፖለቲካ ላኪነት የሚሰሩ በማንነት ፖለቲካ መሪዎች የሚሰሩ እምነት መሰል እምነት አከል የማንነት አጋፋሪዎች ኢትዮጵያ ተፈጥሯል በውቀትና በትምህርት ከመከላከል ይልቅ ልክ እንደ አክራሪ ጂሃዲስቶች እገልሃለሁ የሚሉ ማለት እነዚህም እየገደሉ ያሉ ያጸዱ ያሉ ተፈጥሯል ከዚህ የበለጠ መስክርነት እድል ምን አለ ዘንድሮ ነው መስክ በዚህ ጊዜ ለዚህ አልጫ ማይበረሰብ አልጫ ፖለቲካ አልጫ ጣባይ ለዚህ ጨለማሪዎት ጨውና ብርሃምም ካልቻል ክርስቲያን ሌላ ምን እድል ያገኝ ይችላል ማርክሲያዊ አብዮት ያመጣው ሪዮት ዓለም እግዚአብሔር የለም የሚለው ሪዮት ዓለም ያን ዘመን ሳንመሰክር ኮሚኒስቶች መስለንና ተመሳስለን በከንቱ ባከነ ወያኔ ያደግ ድንበር አስምሮ ዘር ፈጥሮ
ክርስቲያኖችን ከፍሎ በኖረበት ዘመን እኛ ማን ከፋፈል አንድ ክርስቲያኖች ነን ብለን ሳንመሰክር ቀርተን አመለጠን አሁን ዳውርስ ወስ ይዋጋል ክርስቲያን አንዱ ላጥፋ አንዱ አታጠፋኝ ይዋጋል ያኔ መስክር አሁን ደሞ እዚህ ያኔ ያዴቁ ልጅ ሙስቅና የሚባለው ማለት እሱ ደግሞ አሃ ንስ ማንነክ ክርስቲና ሁሉ ይበልጣል ኦርቶዶክሳውያን እንደውም ለዲሞክራሲ ለካፒታል አኩሙሌሽን ለድበት ለንስግና እንደውም አመቺ አይደለም እኮ የሚሉ ሰዎች አጥቶ በዚህ ግዜም ሳንመሰክር ያመልጣን ነው ይብቃ ብለን መስክርነት እንጀምራሻል በክርስቶስን በመጣ መለከተን መንገድ በመትመራን ቤተክርስቲያን መንገዱን ተመለከተን ቤተክርስቲያን በመትመራን ቤተክርስቲያን በጥምቀት ባገኘነው የእግዚአብሔር ልጅ የመሆን ስልጣን በተዋሃደን የክርስቶስ ሥጋና ደም ኦርቶዶክሳዊ ክርስትናችን በመመስከር ከክርስቶስ ጋር የምንዋሃድበት እድል ሰፊ ሆኖ መጥቷል። በኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም ይሄ ምስክርነት ይፈልጋል። እንደው ካሉ ፖለቲካ ያስኩት እንጂ በመላው ዓለም ይፈልጋል፣ መቼውንም ይፈልጋል። ያለ አንዳች አፍረት ሰይጣን መስሎና አክሎ እኔ የኔ እገሌነት ከክርስትና ሃይማኖቴ ይበልጥብኛል የሚል ትውልድ የተፈጠረው ክርስቶስ ሰው ሆኖ በመስቀሉ የሰጠንን ድህነት እስክንንቅ እስክናቃልል በጥምቀቱ ያገኘነውን ልጅነት እስክንጥል በተስፋ ያሳየንን ሰማያዊ ርስት ትተን የምድር ርስት ለማሳሳው እስክናርድ የደረስነው መስለን ተመሳስለን ምስክርነትን እንቢ ብለን ነው። ለክርስቶስ መስከረም እንቢ ብለን ከሴትና ከወንድ ፈቃድ በሩካቤ ስጋ የተገኘ ልደታችንን በመስቀል ላይ ተሰቅሎ ልጅነት ከሰጠን ከክርስቶስ የሥላሴ ልጅነት አሳንሰን በእናት በአባታችን በኩል ሰፈር ቆጥረን ድንበር ቦታ ቋንቋና ሁኔታ ማይገድባትን ኦርቶዶክሳዊ ተዋህዶ ትምህርት ምስክርነት ቀብረን በገዛ እጃችን ጨለማ የነገሰባት አገርና ማህበረሰብ የሰራነው እኛ ኦርቶዶክሳውያን ነን። ሌላው ምን ያርግ አያውቀውም። የሚያውቀውን የገባውን አደረገ። በዲግሪ በኩል ያገኘውን አደረገ። ፌዴራሊዝም፣ ራስን በራስ ድል መወሰን፣ እኩልነት፣ ነጻነት፣ ፍትህ የሚሉ ቋንቋዎችን ተጠቅሞ ሳያውቅ ትርጉማቸውን እንኳን አያውቅም። ምክንያቱም የተረጎሙለት ዝንጀሮ ነን የሚሉ ሰዎች ስለሆኑ እዚህ ቁጭ ብለን ዘመን አብርሆት ብለው ጨለማን ብርሃን አስመስለው የላኩትን ሌሎች የላኩትን ተቀብለው ሳይላምጡ ውጠው እኛን ለመከራ የዳረጉን ወንድሞቻችንን ሳንጠብቃቸው ሳናበራላቸው ስለቀረን ይኸው በጅምላ እንታደናለን፣ እንገደላለን፣ አድሎ ይሰራብናል። ጥፋቱ የማን ነው? የራሳችን። መመስከር ስለተውን ይኸውላችሁ፣ መለያየት፣ እርስ በርስ መጠላላት፣ ከክርስቶስ መንጋነት የበለጠ የሰፈር ጀግናን መንጋ ሆኖ መከተል፣ እርስ በርስ መፋጀትና ለኢአማንያን ፍጅት ራሳችንን መዳረግ፣ ብሎም በምድርም በሰማይም ሁለቱንም ርስቶች ማጣት ክርስቶሳዊ ማንነታችንን ለመስከር ዳተኞች ስለሆነ ነው። ከአውሮፓ ተነስቶ የመጣው ሰይጣን የሚደበቅባቸው ነገሮች መብት፣ ነጻነት፣ እኩልነት፣ ማንነት፣ ራስን በራስ መወሰን፣ ባህል፣ ስልጣኔ፣ እድገት፣ ዘመናዊነት፣ ታሪካዊ መሰረት፣ የመሬት ጥበት፣ የህዝብ ብዛት፣ ውድድር፣ ማሸነፍ በተሰኙ ውስጠ መርዝ የሆኑ የሞት በለሶችን አጓጊ አድርጎ በማቅረብ ሔዋንን እንደገደላት እኛን ክርስቲያኖችን እንኳ በዘር ከፍሎ መግደል ችሏል። ኃያል ስብከት አደገኛ መንገድ ነው። ተቆጣጥሮታል ወጣት። ከዚህ ዘመን የበለጠ ከዚህ ሁኔታ የበለጠ የክርስቲያን ምስክርነት የሚፈለግበት እና የሚገለጽበት ቦታ ዘመን አገር የት አለ? ኢትዮጵያ ውስጥ
ክርስቶስ አይመስክርነ ከዚህ ዘመን የበለጠ የሚፈልግበት አገር ቦታ ሁኔታ ይላል እኛ ብዙ ነን እኛ ታሪካዊ ነን የኛ ሃይማኖት ቅድስ ነች አይ መስክርነት እኛ በቅጽረ ግቢ ተሰብስበን የምንለው አይደለም ከቅጽረ ግቢ ውጪ በስልጣናችን በሰራችን ቦታ በትምህርት ቤት በዩኒቨርሲቲ ስናስተምር ፖሊሲ ሲጻፍ ህግ ላይ ስንሳተፍ የምንመሰክረው ነው እዛ ተደብቀን ስናወራ ምን ለክርስቶስ አልመሰከረም እርስ በርሳችን ከተገናኘን በኋላ ነው ያወራነው ጨለማ የለም ቤተ መቅደስ ብርሃን ቦታ ነው የመጣነው ክርስቶስ አለ ጨለማ ያለው ከዛ ውጪ ነው እዛ ሄደን እናብራ አልጫ ያለው ከዛ ውጪ ነው ሄደን እናጣፍጥ ከዚህ ዘመን የበለጠ የምስክርነት ዘመን የለም በዚህ ዘመን በኑስ ማንነትና በብዝሃነት ስም ሁለት ቅመሞች አሉ መርስ የምርስ ኑስ ማንነት አለ ማንነቴ ብዝሃነት ብዝሃነት አለ ሁለቱ አብሮ ነው የሚሄዱት በእነዚህ በሁለቶቹ ስም ሁለቱ ስም የሰውን አዳማዊነት ከሚከፋፍል ብዝሃነት የሰውን አዳማዊነት አዳማዊነት ይከፋፍል ሰው ራሱ የተለያየ ያደርጋል ማንነት ደግሞ የክርስቲያንን ከክርስቶስ የወይን ግንድ ላይ የሚቆራርጥ የሞትና የጥፋት ፖለቲካ የበለጠ ከዚህ የበለጠ የምስክርነት ዘመንና እድል የለም አዳማዊነትንም ከልክሎ በክርስቶስ የወይን ግንድ ላይ በጥምቀት መብቀልንም አስክዶ ክርስትና ራሱ የኔን ሰፈር ትምሰል ብሎ ክርስትና ለሆኑ ሰዎች ሰጥቶ ጥምቀቴን ሊያስኪደኝ የመጣ ሴና መራቱ ከዚህ የበለጠ ክርስትናን የምንመሰክርበት ዘመን የለም ክርስቶሳዊነት ባህሌንና የፖለቲካ ሰራሽ ማንነቴን ካልመሰለ አልከተለው የሚል ካህንም ጳጳስም መምህርም ተገኝቷል በዚህ ዘመን ጉድ እኮ ነው የፈላብን እኮ አባትና እረኛ የሆኑት እኛን ክርስቶስ ጋር ለመውሰድ እንጂ እኛን በስጋና ደም ከተገኘንበት የዘር ሰፈራችን ሊወስዱን አይደለም ለዛ ክነት አያስፈልግም ተፈጥሮ ራሱ ተነግራለን እኔ አባቴና ሰፈሬ ቋንቋዬን እኮ አቃለሁ ለዚህ ካህን አልፈልግም ለዚህ ሰባኪም ቴዎሎጂም አልፈልግም ለዚህ ቅዱስ ቁርባን አልፈልግም ለዚህ ቤተ መቅደስ አልፈልግም የእናት አባቴ ቤት እንደዚሁ በተፈጥሮ ተወልጄ ያለሁበት ሰፈር ነው ካህን ሰባኪ አባቴ የፈለግኩት ከሰፈሬ አውጥቶ ክርስቶስ ጋር እንዲወስደኝ ነው በክርስቶስ ክነት ኖሮ ወደ ሰፈር ሂዱ የሚለን አባት የመጣበት ዘመን ነው ከዚህ ዘመን የበለጠ ልንመሰክር የሚገባበት ዘመን የት አለ ምንድን ነው የምንጠብቀው መመስከር ያስፈልገናል እያንዳንዱ ክርስቲያን ይህን የመዳን ሌሎቹንም የማዳን እድሉን የሰማዕትነት ማዕረግ የሚገኝበትን የዚህን ዘመን ተልኮ እንዳናባክን እግዚአብሔር ይርዳን እንዳናባክነው የደርግን አባክን ያደግን አባክንን አሁን ደግሞ የዚህኛውን አናባክን ብርሃንና ጨው የምንሆንበትን ጨውነታችን የሚቀመስበት ብርሃንነታችን የሚደምቅበት እድል እግዚአብሔር ሰጠ ጌታችን ደግሞ እናቱን አባቱን ሚስቱን ባሏን ልጆች ቤተሰቦቻቸውን ዘመዶቻቸውን ጎሳውን ስልጣኑን ድሎቱን ዝናውን የማይተው መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይገባም የሱ ለመሆንኛ ይህን ሁሉ ማጣት አለብን በጉድን ተሰልፈን የምናገኘው ስልጣን አለ የታወቀ ነው እና ስልጣና ያዙ እንባላለን በኮታ ይህ የታወቀ ነው ኑና መሬት እግዚአብሔር ሰጠው ምንም ሊሰጡን ስለማይችሉ እርኩስ መንፈስ ወይም ሰይጣን ምንም የለው የእኛን ይወስድና መልሶ ይሰጠል እከካስ ይዞ ጨሌ ምናምን ስናደርግለት እንደሚፈውሰው አይነት የእኛን ወስዶ የሚሰጠን የኑስ ማንነት ፖለቲካ ሊያጠፋን ነው ስለዚህ ምስክርነቱን ከየት እንጀምር የኔ አይደለም ይሄ አሁን የምናገረው የኔ አይደለም የቤተክርስቲያን አባቶች የኖሩበት ህይወታችን የሚነግረን ነው አንደኛው ከየት እንደምንጀምር ነው እንግዲህ ሀሳብ ውስጥ አንደኛ በግል ነው ይህን የምናስበው ውስጤ ያለው አስተሳሰብ እንላለን በጸጥታ ሆነን ውስጤ ያለው አስተሳሰብ ጠላትን ውደድ ካለኝ አምላኬ ልበሉ ጠላትን ውደድ ካለኝ አምላኬ አንተ በእኔ ላይ የበቀልክ ቅርንጫፍ ነህ በእኔ በዘላለማዊ ሕያው የወይን እውነተኛ ወይን ግንድ ላይ የበቀልክ ቅርንጫፍ ነህ
بالني أملاكي أنت كسجن النادم كسيت الناقة النفق عرسان كجزير يتولد كنا جزير يمون سلطان يسطنا يا لني أملاكي إن الزين ثلاثة مودد كرنج عف مهون يجزير لي يمون سلطان بثل بالني لك نون ديا سالي يمنورو يمن ناقرو يمن ساراو يمن منيو ياك أركوت بلا راساتين مرمش No propaganda when a girl. Is a fraction and so much a mamsa, not a mamsa. No, even no room. Grinchaf, you exile religion. A lot of ordered him. I have forgotten. Bazians are Rasachinus Kalella Rasachelain, Massacre, Nail, Lambele, Lemon Melison Saran, him a gemram secret. Is out a Latin dinor and Bafugar Lemonor. ሌላ ማንነት እንዳይኖረን በክርስቶስ ወይን ግን እንድንለመልም ሌላ አገልግሎት እንዳይኖረን በክርስቶስ የእግዚአብሔር ልጅነት ሰጥቶና እግዚአብሔር ለሰው ሆኖ ለሰው ያሳየውን አይነ ስራ ብቻ እንድንሰራ ይሄንን እንመረምራለን በራሳችን ላይ እንፈርዳለን ልክ ጣላት መውደድ ሲጀምር ያንስ ማንንም መተው ሲጀምር ተጋድሎ ተጀመረ ማለት ለምን ምናጣው ነገር አለ ونزل ما مسكر سنجاب من ناتها ولا كذا لأن إهل ما رجعنا ولا تنيا بنوس ما ننبودن يم ما جيني وحفت سلطان كبر إن ما هو رأي عطر الناس بمسوات كبرونو وكيس هون يقرصوس كرين قبل ما نستعجل ونتم بتشاس الناقل ጣላቴን እንኳን በመውደድ በግሩፕ መዋደድን ትቼሰውን ሁሉ መውደድ ሲጀምር መከራ ይመጣብኛል ያ መከራ ከክርስቶስ ያዋህደኛል እሱ መከራ ተቀብሎ አድኖኛልና ከመከራው ሳተፋለሁ የሚል ዝግጁነት አለኝ በማለት ራሳችንን እንጠይቃን ኦርቶዶክሳዊ መልስ መስጠት ጫጫታ አይዋጣም ብሎ ሻማ ማብራትና ስፒከርስ ጮማ ላይዋት አሁን ቁጭ ብለን በራሳችን ላይ ምንወስንበት ዘመን ነው ይሄ መልስ ከመለስን በኋላ እዛው ባለንበት ቦታ ከቤተሰባችን ከጓደኛችን ጀምሮ ጮም መሆን ብራሞን እንጀምራለን ሐሰት የሚናገሩ እንደሱ አይደለም የተሳሳተ ትምህርት ስታት ነው ክፉ ያቀደውን ይሄ ክርስቲያናዊ ነው እስከተጠመቀ ድረስ በክርስትና ስለምንዳኘው ዘር ሲቆጥር አንተ ክርስቶስ ዘር ነህ ማን ከናተ ከወንድም ከሚስት ከራስ አሁን ሰማት ምስክርነት ማለት እሱ ነው ምስክርነት ማለት ከሱ ሳንጀምር ትልቅ ሰማትነት አይገኝ እሳቱ መጣል በሰይፍ መሰየፍ አይገኝ እንዲሁ እንደተመኘን ገድለ ጊዮርጊስን እንዳነበብን አንድ ቀንም ከሱ ትንሽ እንኳን ሳንሞክር እንሞታለን እንጠፋለን እንጀምር ሶስተኛ በስተት ትምህርት በተፈጠሩ ሱትሪዮቶች ማያዎች ማለት ነው ኦርቶዶክሳውያኑ ማያዎች ኡነትና ህያው ለነዛን ደሞ እነዛን ሶት ሪዮቶችና አስተምሮች ኡነትና ህያው ለማስመሰል ድጋፍ ለመስጠት የሚፈጠሩ የሐሰት ትርክቶች ግራ ተጋብተው ከክርስቶስ የሚበልጥባቸው ንስ ማንነት ፖለቲካ ጣዖት ደረጃ አምላክ ይሆኑ አገልጋዮች ራሳችንም ከሆነን እኔም ቆም ጓደኞቻችንን ቤተሰቦቻችንን ማህበረሰባችንን የቅርብ ካህንም ካለ በፍቅር ምክንያቱም ጣላት ወደድ ይላል አለ አንደኛው ወደው አይደለም ተፈትነዋልና በፍቅር ኡነት መስክረንላችሁ የያዛችሁት መንገድ ትክክል አይደለም ክርስቶስ አይደለም ከዚህ ፕሮፓጋንዳ ነው ቀርታችሁ መጣችሁት ከዚህ ፍልስፍና ነው ያገኛችሁት ከዘመነ አብርሆት ነው ያመጣችሁት ከዳርዊን ነው ያገኛችሁት ከማርክስ ነው ያገኛችሁት ቅድመ ክርስትና ከነበረው ባህላዊ ጣዖታዊ እምነት ነው ዛሬ ያመጣው ይሄ አዲስ ኪዳን አይደለም ብለን ልንመሰክርላቸውና በእነሱ በዚህ ምስክርነት ምክንያት ምናጣው ነገር ካለ ከእግዚአብሔር ደግሞ ስጦታ እናገኛለን ተጀመረ ማለት ነው አራተኛ ክርስቶሳዊ ማንነታቸው ከፖለቲካ ሰራሽ ምን ማንጣውት እጅግ እንደሚበልጥ ተረድተው በተጋድሎ ከሚኖሩ እህት ወንድሞቻችን ጋር መጣው አሁን እንደኛ የሞከሩ ያሉ ከተገኙኛም ከመከር እኛን ይመስሉ የታሉ
ተደጋግፎ ለመቆምና ብርሃን ለመሆን አንድ ብቻችንን መብራት አለብን ብቻችንን መብራት በህብረት ውስጥ መደበቅ የለብንም ልብ በሉ ብቻችንን መብራት አለብን ነገር ግን ችቦ ሲሰበስብ የበለጠ ስለሚደምቅና ብዙ ቦታ ስለሚያበራ እንደኛ በተጋድሎ ሐሳብና ምኞት ጥረት ያላቸው ወንድሞች እህቶች ማወቅ ዝንባሌ ያላቸው መሰብሰብ መተዋወቅ የተለያየ ጸጋ ስላለን በጸጋችን አንዱ አንዱን የሞላን ብርሃናችንን ማድመቅ ጨውነታችንን የበለጠ ማጣፈጥ ስለዚህ መተዋወቅ ኔትወርክ ማድረግ ይፈልጋል መናበብ አያችሁ ክርስቶስን ለሚመስሉ ሰዎች ነው ተዛመር ነው እንጂ የሥጋ ዘመዶቻችን አይደለም ይዛመር ነው ሱማ ፖለቲካው ሚለናል ተዛመዱና ሌላ አጥፉ ተዛመዱና እኔን ዘሉኝና ባለስልጣን አርጉኝ በእናንተ መሰብሰብ በእናንተ መንጋነት እኔ አዋቂና ባለስልጣን ሆናለሁ ብለው ጥቂት ሊሂቃን የክርስቶስ መንጋዎችን ተካፍለው በላያቸው ላይ ዘም ይነክሱባቸዋል እኛ ጨውና ብርሃን ልክ ስንሆን የሰው መንጋ ይጠፋና የሚነክሱብን ሰዎች ሁሉ ለመልካም ለአንድነትና ለፍቅር ይነክሳሉ እንጂ ከፋፍለው ለእቃነትና ለመንጋነት አይነክሱብንም አሁን ግን እንደሱ ሆናል የሆነው በማምክንያት ነው በእኛ ዓለም መስከረ ኦርቶዶክሳን ተጠያቂ ናቸው ነን ከላይ እስከታች ነን አምስተኛ መጀመሪያ ለክርስቲያን ቤተሰብ ቀጥሎ ለሰው ልጆች ሁሉ ፍትህና ደህንነት የሚገኝበትን ማንኛውንም ጥረት ማድረግ የምንኖር ለራሳችን ስላልሆነ ጨውነታችን ብርሃነታችን የሚገለጠው ፍትህ እውነት ፍቅር አንድነት የሚሰፍንበትን ማንኛውንም ነገር ፈቃድ ይሁን እያልን አምላካችንን በሱ ፈቃድ ውስጥ ማድረግ እነዚህን አምስቱን ነገር ካደረግን ምን ይሆናል ማለት ሰማዕትነት ምስክርነት ተጀመረ ኦርቶዶክስ በህይወት መኖር ጀመረች ኦርቶዶክስ ከእሁድ ሌላ ቀንም መታየት ጀምራል ከቤተ መቅደስ ውጪ መታየት ጀምራል አሁን ግን የለችም ቤተ መቅደስና እሁድ ነው እሱ ከቅዳሴ በኋላ ትራርና ሞንታርቦ ይረከባል ጽፈት ቤት ስንሄድ በገንዘብ እንጣላለን በቃ የለንም ይህ ነው ጨውነትና ብርሃንነት ይህን ለማድረግ ከዚህ ዘመን የበለጠ እድል በህይወት ዘመናችን አይገጥመንም አባቶች ካህናትም ከዚህ ዘመን የበለጠ ሀያል ክፉ ተኩላ የተገኘበት ስለሌለ የእረኝነት ትጋታቸው የሚገለጥበት ነው ከዚህ የተሻለ ዘመን አያገኙም የደርግም አምልጦናል ያለፈውም አምልጦናል አሁን ሊያመልጠን ነው ጨውነትና ብርሃንነት በኦርቶዶክሳዊ መንፈሳዊነት ላይ በማተኮር የሚከወን ክርስቲያናዊ ህይወት ነው ስጋዊ ስልት አይደለም መንፈሳዊነት ከኛ ይጠበቃል መንፈሳዊነትና ክርስቶስን ማዕከል በማድረግ በሰባዊ አእምሮ የሰውን ሱታፌ ለማሳካት የምንችለውን ሁሉ ግን እናደርጋለን መንፈሳዊነት ብሎ ደግሞ ምንም ሳይሰሩ መቀበጥ ደግሞ አሁን መደበቂያ ያመጡ ሰዎች ስላሉ አእምሮም ተሰጥቶናል መንፈስም ተሰጥቶናል በአእምሮ አስበን በመንፈስ መዝዝነን ፈቃድ ይሁንም ብለን ነው የምንሰራው እንጂ ተራ በተራ አይደለም የምንሰራው በተዋህዶ ነው የምንሰራው ቴክኖሎጂ ስልጣን ሙያ የክርስቲያኖች መብዛት ብዛታችን ፖፑሌሽን የክርስቲያኑ እውነተኛ ታሪክ የአጥቂዎች ሐሰተኝነት የዲሞክራሲ ጽንሰ ሐሳብ እድል መስጠቱ ይሄን ሁሉ የመናገር መብት የሚባሉ ነገሮች አሉ የመናገርና የማድረግ ማድረግ እንኳን የሚፈቀድ አይመስለኝ እነዚህን ሁሉ እንደ እድል ተጠቅሞ በስልት በማስተዋል እንደ ባለ አእምሮ በስልት እንደ መንፈሳዊ በእግዚአብሔር ፈቃድ ሆነን የግድ ስራ አቅደም መስራት አለብን በራሳችንም ላይ ከጓደኞቻችን ሁለተኛ ደረጃ ስዝም ሰባይነት ወይንም የሴኩላር ሂማኒዝም የሚለው ሉላዊ በላይነት ያገኘበት ዘመን ነው ህጎች ሁሉ ትምህርቶች ሁሉ እሱ ነው የሚመሩት በዚህ ዘመን ሰዎች በማሸነፍ ማይቀፍ ነው የሚያስቡት በመደጋገፍና አብሮ በመኖር ሳይሆን በመወዳደርና በማሸነፍ በኮንሱመሪዝም በፈጂነትና በሸማችነት በቁሳዊነት እና ስሜትን በማርካት ላይ ነው አይምሯቸው ተያዙ ይሄ ለክርስቲያኖችንም ሰለባ አስከተዋቸዋል ለዚህ ነው ክርስቲያኖች ኳስ ፊት ተጎድ ኳስ መጫወት ለጤና ጥሩ ነው ሰው እንዴት አራት ሰዓት እቃ ፊት ቁጭ ብሎ የማያውቀውን የኳስ ጫዎች ሲያይ ይኖራል መንፈሳዊ ሰው እንዴት ጌም ሲጫወት ይውላል እግዚአብሔርና ህሊናን ለማታለል ካልሆነ ስጠቅረ በመዝናናት ስም እንዴት መንፈሳዊነቱን የሚዘነጋበት ሰዓት ያበጃል ሰው ሰው አቅዶ በዚህ ሰዓት ልዝናና እግዚአብሔርን ልርሳ ህሊናን ልርሳ ብሎ መጠጥ የሚጠጣ ከሆነ የሚያስጮህ ነገር ጋር ከተቀመጠ ስሜት የሚቀሰቅስ ነገር ጋር ከሄደ
በዚህ ሰዓት እግዚአብሔርና ይልኛ ይልሽውዳቸው ላታላቸው እንደማለት ነው። መዝናኛ አይባላል ኢንተርቴይንመንት። የዝንጀሮ ውቀት ዓለም ላይ ያሰፈነው ሰውን ከመንፈሳዊነት ውጪ ማድረግ እግዚአብሔርን ዘነጋበትን ስፔስ በመፍጠር ቀስ በቀስ 24 ሰዓት በሁሉ ቦታ እግዚአብሔርን እንድንረሳ የማድረግ የሰይጣን ወጥመድ ነው። ከዚህ መላቀቅ ያስፈልጋል ወጣቶች። ቤተክርስቲያን በአስተምሮዋና በሚስጥራቷ አስተምሮ አላት እናምናለን ሚስጥራት ተፈጽማለች እንሆናለን ወደ መሆን ወደ ክርስቶስ ወደ መዋሃድ በሚስጥራቷ ተወስደናለች። ሚስጥራት የምትሰጠን የተዋሃደዊ ማያ ነው። ይሄ የተዋሃደ ነጥለን ለምሳሌ ዓለም ቁስን ከዓለም መንፈስ ስጋን ከነፍስ ሰማይን ከምድር ፖለቲካን ከሃይማኖት ግለኝነትን ከማህበራዊነት ሃይማኖትን ከመግባር ከፍለን አናይምኛ። ይሄ ተዋሃደዊ ማያ ነው። ቤተክርስቲያን ይሄን ማያ ነው የምትሰጠን። እንዴ ይሄን ታውቃላችሁ? ማንንም የሚያስቀድሰው ይሄን ያውቃል? ገበሬ ያመጣውን ስንዴ የመረምጣ ወይንና ስንዴ ካህኑ ተቀብሎ ህብስትና ወይን አድርጎ በመንፈሳዊ ረቂቅ ቅዳሴ በክህነቱ በእግዚአብሔር ፈቃድ ክርስቶስ እንዲመጣ አድርጎ እኛም ተነይ ነበርው ደግሞ እግዚአብሔር እንዲሆን ሆኖ ተመልሶ የሚሰጠን ስንዳስስ የነበረው መዳሰሱን ሳያጣ ህብስትና ጽዋ እንበላለን እንጠጣለን። መንፈስና ስጋን ሳንከፍል ረቂቅና ግዘፍነትን ሳናጣላ ሳናጋይ ተራ በተራ ሳናስብ ምድርና ሰማይን ሳንከፋፍል ስጋና መንፈስን ሳናጣላ ማሰብና ማየት የምንችለው እኛ ኦርቶዶክሳውያን ብቻ ነን። በዚህ በተዋህዶ የምናይ ሰዎች ወደዚያ ሁለገብ ኦርቶዶክስ ማያ ገብተን መጋደል መጀመር መጋደላችንም በዚሁ ዘርፍ ሁሉ ነው። በስጋም በነፍስ በፖለቲካም በሃይማኖት በቁስም በመንፈስ ስለ ሰማይም ስለ ምድርም ተራ በተራ አይደለም። አንድ ነን እኛ አንድ ነን። አሁን ስናገር እኮ ነው ፖለቲካም እናገራለሁ ሃይማኖትም እናገራለሁ ስለ ስጋም እናገራለሁ ስለ መንፈስም እናገራለሁ ስለ ኢትዮጵያም እናገራለሁ ስለ መንግስተ ሰማያትም እናገራለሁ ስለ አፍሪካም እናገራለሁ ስለ ዓለምና ስለ ሰማይ እናገራለሁ። ነጥዬ ማሰብ አልችልም። ክርስቶስ ሰማይና ምድርን ሰውን መንፈሳዊያን ረቂቃኑን ሁሉ በእጁ እንደያዘ እኛ የሱ ልጆች ሁሉን ያገናዘበ አታያይ ነው ያለን። ለዚህ ነው ማርክስም የዘር ፖለቲካም የመንገድ ጩኸትም የሚያንስብንና የማይስማማን። እንዲስማማንና በዛ ልክ እንድንኖር ግን ሊሳፉን ህግ እየጻፉልን ነው እንዳትረሱ። ህግ ይጽፉልናል። ከዚህ በፊት አንድ ባለ ስልጣን ምን አለ? ይሄን ክር ማሰር ኢትዮጵያኖች ምንድነው በትምህርት ቤት መቅራት አለበት። በሱ ልክ ሊሳፋል። ሱሚያው ባንድ አይነ ነው። እኛ ሁለገብ ክርስቶስ አይነ ነው የምናየው። እንዲህ አይነት ባለ ስልጣን እንዲይዝ የሆነው በእኛ ጥፋት ነው። አላበራንም ጨዋል ወንድለትም ከጨለማ አላወጣ ነው። ይባስ ብሎ እኮ በጨለማ አላችሁ ይሉናል። እንዲህ አይነት ሰዎች ይገርመኛል። ጨለማ ብርሃንን ጨለማ ሲለው ለምን ብርሃን ስለተደበቀ ቀጽረ ቤተክርስቲያንና እሁድ ስለተደበቀ ጨለማ ብርሃንን ጨለማ አለው። የኛ ለመስከረ ያመጣው ነው። ይሄ ደግሞ በእግዚአብሔር ፊት ያስጠይቀናል። በምድር ለኔ ያልመሰከረልኝ እኔ በሰማይ አባቴና በመላእክቱ ፊት እክደዋለሁ። የጌታችን ቃል ነው። ይሄ ክርስትና ነው። ይሄ ፕሮፓጋንዳ አይደለም። ይሄ ፖለቲካ አይደለም። ይሄ ክርስትና ነው። አስገዳጅ ነው። ስለዚህ ለሰው ሁሉ በአፍ በጽሑፍ በተግባር መመስከር የክርስትና ጠባያችን ስለሚሆን ከዚህ በኋላ እንዲካሰብን በአሁኑ ጊዜ እንደተጠለፍንበት አይነት ይሄ መለዋወጥ፣ ቅይጥነት፣ መምሰል፣ መመሳሰል፣ አልጫነት፣ ጨለማነት አይኖርም ማለት ነው። እናም ሁላችንም ሰባኪያን የወንጌል የእውነት ምስክሮች የፍቅር መገለጫዎች የክርስቶስ ነጸብራቆች መሆን ስለምንጀምር የመንፈስ ቅዱስ ኃይልና ማስተዋል ይጨመርልናል። ከዛ አሁን ዛሬ የሚገሉን የሚያፈናቅሉን በሐሰት ትርክ ስማችን የሚያጠለሹ ሁሉ አይምራቸው እየበራ ሲሄድ ክርስቶስን ስለምናሳያቸው ይጸጸታሉ፣ ንስሐ ይገባሉ፣ ፍቅር ይማራሉ፣ እንደ አራዊት መናከስ ያቆማሉ፣ ማዕቀፍ መሰብሰብ ይጀምራሉ። ወደ ጥፋት ወደ ማለያየት ወደ መግደል ሳይሆን ወደ አንድነት ይመሩናል። ያን የምናደርገው እኛ ነን።
ማሳበብ አንችልም የገሌ ፓርቲ የገሌ ብሔረሰብ ማለት አንችልም እኛ የሰማይ ብሔረሰቦች በምድር በሰው ሰራሽ ክፍል የተከፈሉን ሰዎች ወደ አንድነት እናመጣ ዘንድ የተጠመቅን ሰዎች ነው የክርስቶስ ወንጌል ድንበር ታሪክ ቦታና ቋንቋ የማያስነው በመሆኑ እኛም ራሳችንን ከመወሰን በሰዎች ትርክትና ሪዮት ከመወሰን ራሳችንን ነፃ ማውጣት አለብን ወንጌሉን ስንኖረው በሁሉም ቦታና ጊዜ ሁኔታና ማህበረሰብ ውስጥ ማንንም ሳንመስልና ሳንመሳሰል ክርስቶስን መስለን ለልጆቻችን አሁንኛ የመጣብን መከራ ለዓለማቆየት መጋደል አለብን ማለት ነው እነዚህ ከላይ የተገለጡ የክርስቲያን ጠባያት ከሌሎች አስተምሮች ወይንም ክርስቲያናዊ ባህላዊና ፖለቲካዊ ሪዮት ቀይጠን የምንኖር ከሆነን እኛ ኦርቶዶክሳውያን አይደለንም የክርስቶስም ልንሆን አንችልም በተጋድሎ የሚገኘውን የዘላለም ህይወት ለጊዜያዊ ጥቅም ድሎት ስልጣን ዝና አሳልፈን የሸጥን ይሁዳዎች ነን ከዚህ አልፈን በአውሮፓና በክርስትና ስም እንደተፈጠረ ጅምላ ጨራሽ ሂትለር ናዚ መሶሎኒ መስቀላላቸው ወታደሮቹ ዝላ እንደዛ አይነት የሐሰት ክርስትናን ፈጥራለን ለዚህ ነው በሰሜን ጦርነት ያለው ክርስቲያኖችን ጠበንጃ አስጣጥቆ በሌላ ክርስቲያን ላይ የሚያዘምት የፖለቲካ መሪ ያለው ናዚዝም ነው ይሄ ለምን እኛ ስላልመሰከረ ጭራሽ ለጨለማ ወታደር እንሆናለን ለጨለማ ካድሬ እንሆናለን ዘር ቆጥረን ማለት ኦሮሞነት አማራነት ትግራይነት ወላይታነት ምናምነት የት አለ ክርስቶሳዊነት ኦርቶዶክሳውያን የት አለ ክርስቶሳዊነት ኦርቶዶክስ ነው ኦርቶዶክስ ላይ ጥይት የተኮሰ ማን ነው ከክርስቶስ ተነጥቀን ደረቅ ቅርንጫፍ ሆነን ቅርንጫፍ ከደረቀ በኋላ ህይወት ስለሌለው ህይወት የሌላቸው ሙታኖች እርስ በርሳችን ይገዳደላል ይሄ መምህራኑ ሁሉም ስላልመሰከርን ነው በሌላ ሪዮት ሀገሩ እስኪወሰድ ስለተኛን ነው ንጉስ ገሎ ጳጳስ ሰቅሎ ዘር ቆጥሮ ጫካ ሲገባ ትውልዱ የሚገባ መጽሐፍ ጽፈን ማርክስን ስላልረታን ነው ዝም ነው ያልነው ዋለልኝ መኮንን የሚባል ልጅ አለ አሉ ከዚህ ከወይዘሮ ስህን የመጣ መቼለት መታሰቢያ ያደረጉለታል ሰው ማርክስ ሆኖ ዝንጀሮ ወይም ብሎ ንጉስ አስገድሎ ጳጳስ አሰቅሎ ለዚህ ትርምስ ያበቃውን ሰው መታሰቢያና አዋቂ አድርጎ አሁንም የሚያከብር ትውልድ አለ ዛሬም የሚያከብር ትውልድ አለ እነዛን የሚዘከር ትውልድ አለ ስሙ ግን ኦርቶዶክስ ነው ከፋፍሎ ያገዳደሉንን ሰዎች የምትዘከሩ ሰዎች ምን እያላችሁ እንደሆነ ታውቃለህ እግዚአብሔር የለም እኔ ዝንጀሮ ነኝ ስለዚህ ማንነት ራስን በድል መወሰድ ምናምን የሚል ካህዲዎች ናችሁ እሱን እንደ ስህተት ማሳያ ተጠቅመው ትውልዱን እንደመመለስ እሱን እንደ አዋቂ የምትዘከሩ ሰዎች ለዛውም ያነበበው ኢትዮጵያ ብሔረሰቦች እስር ቤት ነች ያለችው በኤምባሲ ተጽፎ የተሰጠው ነው ራሱ አስቦ አያውቅም የዲግሪ ማደሪያ ነው ዲግሪም የለውም ለጊዜው በዛን ጊዜ የተሰጠውን ስላነበበ ጀግና የምታደርጉት መጀመሪያ ጊዜ የሰማችሁት ቃል ስለሆነ ነው ይሄ ሞት ነው ለተጠመቀ ሰው ይሄ ማርነቅ ሞት ነው ዛሬ በኢትዮጵያ የዘር ሰራዊት የዘር ባንክ የዘር አውራጃ የዘር ስልጣን ክፍፍል ያሰፈነው የባንዳ የተረፈ ማርክሲስቶች የተረፈ ጣዖት አምላኪዎች ጥምረት ነው ተጣምራችሁ ነው እውነት የምትዋጉት ግን ወዳችሁ አይደለም ስለማታውቁ እኛም ጨውና ብርሃን ሆነን ስላልመሰከርን ሚስጥራችንን ስለደበቅናችሁ እሁድና ዛቤቱ ስላስቀረን ለአስተዳደር ለስነ መንግስት ለስነ ሰብ ለስነ ልቦና ምን አስተሳሰብና ምን ችሎታ እንዳለን ስላልነገርናችሁ ድሮ ይህን ያህል ስትኖሩ ምን አረጋችሁ ሄይ ዶንት ቢ ሪደክሽኒስት እንዴት ተከበን የአክሱም ስልጣኔ እንዴት እንደወደቀ አስቡ ወደፊት መሄድ ማለት ምን ማለት እንደሆነ አስቡ የኢትዮጵያን ካርታ አስቀምጣችሁ እንዴት ከባህር በር እንደተከፈፍን አስቡ እንዴት እርስ በርስ እንደተፋፋ እንደተደረግን አስቡ ኦርቶዶክስ ላይ አታሳቡ የሀገሪቷን ችግር የገቨርናንስ የአስተዳደር የፍልስፍና ችግራችሁን በቤተክርስቲያን ላይ አታሳቡ ከባድ ድንቁርና ነው የራስን ጥፋት ለሌላ መስጠት ዲያጎኖሱ ሲሆን ምርመራው ከተሳሳተ ህክምናውም ይሳሳታል ስለዚህ ምርመራቸው የተሳሳተ ነው ለዚህ በርግጥ ተጠያቂ አሁንም እኛው ነን ይቅርታ አድርጉልን ካሁን በኋላ እነግራችኋለን ዶግማ ስለሆነባችሁ ግን ቶሎ አትመለሱም እናቃለን ኋላ ቀረናቸው ለደህና ምክንያት ናችሁ ስላላችሁ
ለመመለስ ይረቃቸዋል ገና ይረቃቸዋል ያኛው የሰታት መንገድ ባለስልጣንና ሊክ ስለአረጋችሁ ይሄኛው እኩል ሰሆኑ ስለሚላችሁ ደግሞ ሻጥም ቢገባችሁ ቢሻጥም እናቃለን ግን በሰማዕትነታችን አይናችሁ ህሊናችሁ እንዲበራ ልናገለግላችሁ ቃል እንገባለን ሐሰታቸውን አንታገስም እነቱን እንነግራቸዋለን ማለት ነው እና ሌሎቻችን ሁላችንም በዚህ መንፈስ ዛሬ በኢትዮጵያ የዘር ሰራዊት የዘር ባንክ የዘር አውራጃ የዘር ስልጣን ክፍፍል ያለበት ቦታ ነው ተረፈ ማርክሲስቶች ዘመናዊ ጣውት የሚከተሉ ንፋቄን የሚከተሉ ሰዎች ተጋምደው ስለሆነ እነተን ይያጠቁ ያሉት ኦርቶዶክሳውያን የሆነ ያለው ነገር ክስተት አጋጣሚ እንዳልሆነ አውቀን ጫውና ብራን በመሆን ብራንን ጫለማ ብለው ጫለማን ብራን ነው የሚሉ ሰዎች እንርዳቸው ይህ ክርስቶስ አይመስክረን ነው ለሱ መስክረን እነተን ኖረን ከበረከቱ ከጸጋው ተካፋይ እንድንሆን በመምሰልና በመመሳሰል እንዳንጠፋ ጨውነታችን አልጫ ብራናችን ጨለማ ሆኖ እንዳንቀጣ እሱ በቸርነቱ ማስተዋልን ይስጠን ጸናቱን ይስጠን እግዚአብሔር ይስጠልን የሳምንት ሰው ያድርገን ሳምንት ይሄን ጉዳይ ሳይሆን ባለፈው የጀመርነውን የስዝም ሰባዊነት ሶስተኛ ክፍል ከመጻፌ ላይ እሱን እንነጋገራለን እግዚአብሔር ይስጠልን እግዚአብሔር ተመሰገነ ይሁን